ሰላም ጤና ስጥልኝ ውድ የፍሪታ ቲዩብ ቤተሰቦች እንዴ ናችሁ ደና ናችሁ ሆይ ፍሬ ነኝ እንኳን ወደ ፍሪታ ቲዩብ በሰላም መጣችሁ ዛሬም እንግዲህ እንደተለመደው ጠቃሚ ነው ብያሰብኩትን የጤና መረጃ ይዥ በዚህ በዛሬው ቪዲችንም እናነሳው የአሳ ዘይት ጥቅሞችን ነው የአሳ ዘይት እንግዲህ በርካታ ጥቅሞች አሉት ከበርካታ ጥቅሞች ውስጥ ቀዳሚ ናቸው ብያልኳቸውን ዘጠኙን በዚህ በዛሬው ቪዲችን እናነሳለን የአሳ ዘይትን አለም ላይ የሚገኙ በርካታ ሰዎች ጥሩ ጤንነት እንዲኖራቸው በማሰብ በሰፕልመንት መልኩ ይወስዳሉ የአሳ ዘይት በውስጡ ከፍተኛ የሆነ ኦሜጋ ስሪፋቲ አሲድን ይዟል ይህ ኦሜጋ ስሪፋቲ አሲድ የተባለ ንጥረ ነገር ደግሞ ለአጠቃላይ የሰውነታችን ጤንነት ለአይምሮ ብሩህነት እጅግ ጠቃሚ መሆኑ ይታወቃል የአሳ ዘይት ቅበታማ ከሆኑ አሳዎች ውስጥ የሚገኝ ዘይትንና ስብን በማውጣት የሚዘጋጅ ዘይት ነው የዓለም የጤና ድርጅት እንደሚለው ከሆነ አንድ ሰው በሳምንት አንዴ ወይም ሁለቴ አሳን መመገብ አለበት ምክንያቱ ደግሞ አሳ ውስጥ የሚገኘው ኦሜጋ ስሪፋቲ በርካታ የጤና ችግሮችን ከበርካታ የጤና ችግሮች ራሳችንን አስቀድመን እንድንከላከል ይረዳናል ሌላኛው ምክንያት ደግሞ አሁን አሁን አለም ላይ በሰፊ እየተንሰራፋ የመጣው የምዕራባውያን የአመጋገብ ስርዓትና የአኗኗር ዘይቤን ተከትሎ ከሚመጡ በሽታዎች ራሳችንን ለመታደግ ይረዳል ነገር ግን አሳን እንደ ልብ ማግኘት ካልቻለን ወይም ደግሞ በተለያዩ ምክንያቶች በሳምንት ሰውነታቸው ማግኘት ያለበትን ያህል አሳ መገብ ከሆነ በቀላሉ የአሳ ዘይትን በመውሰድ ከአሳ ማግኘት ያለብንን ኦሜጋ ስሪፋቲ አሲድ ማግኘት እንችላለን ማለት ነው ሌላው አንዳንድ ሰዎች ከተለያዩ ፕላንት ቤስት ከሆኑ ምግቦች ኦሜጋ ስሪፋቲ አሲድን ማግኘት እንችላለን በማለት አሳን መመገብ ብዙ አያዘወትሩም ነገር ግን ማስተዋል ያለብን አሳ ውስጥ የምናገኘው ኦሜጋ ስሪፋቲ አሲድ አንዳንድ ፕላንድ ቤዝድ ከሆኑ ምግቦች ከምናገኘው በጣም በእጅጉ የላቀ ነው ስለዚህ የአሳ ዘይትን በመውሰድ በርካታ የጤና በረከቶችን ማግኘት እንችላለን ማለት ነው ለዛሬ ያው ቀደም ብዬ እንደነገርኳችሁ ከብዙ ጥቅሞች ውስጥ ዋና ዋና የሆኑትን ዘጠኙን ነው የምናነሳው ማለት ነው አንደኛ ለልብ ጤንነት ነው የተለያዩ ጥናቶች እንደሚያሳዩት ከሆነ በቂ የሆነ አሳን መመገብ ለልብ በሽታ የመጋለጥ እድላችንን እጅግ አናሳ እንዲሆን ያደርጋል የአሳ ዘይትን ደግሞ መውሰድ በሰውነታችን ውስጥ የሚገኘውን ችዴል የተባለ የጥሩ ኮሌስትሮል አይነት መጠንን ከፍ እንዲል ያደርገዋል ይህ ደግሞ ልብ ጤናማ እንዲሆን ይረዳል ማለት ነው ሌላው ራይድ የተባለ በደማችን ውስጥ የሚገኝ የደንብ አንቧችንን የሚዘጋ ስብ ከ15 እስከ 30 መጠኑን የመቀነስ ትልቅ አቅም አለው ብዙ ጊዜ በዚህ ትራይግሊስራይድ በተባለው ስብ አማካኝነት ብዙ ሰዎች ለአስከፊ የልብ በሽታ ይጋለጣሉ ስለዚህ ለልብ በሽታ ተጋላጭነታችንን ለመቀነስ የአሳዘይትን መውሰድ እጅግ በጣም ጠቃሚ ነው ማለት ነው ሁለተኛ ላይምሮ ጤንነት ነው አእምሯችን 60 የተሰራው ከፋት ነው አብዛኛው ፋት ደግሞ ኦሜጋ ፋት ያሲድ ነው ስለዚህ ኦሜጋ ስሪ አእምሯችን ስራውን በትክክልና በተቀላጠፈ መልኩ እንዲሰራ አስፈላጊ ነው ማለት ነው አንዳንድ ጥናቶች እንደሚያስረዱት ከሆነ ከአእምሮ ጋር ችግር ያለባቸው ሰዎች ብዙ ጊዜ በደማቸው ውስጥ የሚገኘው ኦሜጋ ስሪ አናሳ እንደሆነ ነው የሚያሳየው ሌላ ጥናቶች ደግሞ እንደሚሉት ለአንዳንድ የአይምሮ ችግሮች የአሳ ዘይትን መውሰድ ጥሩ ለውጥ እንደሚያመጣ ያስረዳሉ ማለት ነው ሶስተኛ ክብደት ለመቀነስ ይረዳል ከፍተኛ የሆነ የሰውነት ክብደት ለተለያዩ የጤና ችግሮች እንደሚያጋልጥ ይታወቃል ለምሳሌ ያህል ለልብ በሽታ ታይፕ ዲያቤቲስ እንደ ስኳር ላሉ ካንሰር ለመሳሰሉት ሊያጋልጥ ይችላል ያሳዘይትን ዘይትን መውሰድ ግን የተሻለ የሰውነት አቋም እንዲኖረን ለወፍራም ሰዎች ደግሞ ለልበሽታ ተጋላጭነታቸውን ይቀንሳል ሌላው የአሳ ዘይት ወገባችን አካባቢ የሚገኙትን ስቦች በመቀነስ ወገባችን ቀጠን ያለ እንዲሆን ያግዛል ሌሎች የክብደት መቀነሻ መንገዶችን እየተገበርን ደግሞ እግረ መንገዳችንን የአሳ ዘይትን ብንወስድ ክብደታችንን የምንቀንስበትን ጊዜ በጣም አጭር ያደርግልናል ማለት ነው አራተኛ በኢንፌክሽን ወይም በተለያዩ ምክንያቶች የሚመጡ የሰውነት እብጠቶችን ይቀንሳል ብዙ ጊዜ በሰውነታችን ላይ እብጠት የሚከሰተው ኢሚዩን ሲስተማችን ኢንፌክሽንን በመዋጋት የተጎዳ የሰውነት አካላችንን ለማዳን በሚጥርበት ወቅት ነው አንዳንድ ጊዜ አነስተኛ የሆኑ እብጠቶች ላለ ጊዜ ሊቆይ ይችላል ይሄንን ክሮኒክ ኢንፍላሜሽን እንለዋለን የአሳ ዘይት ይህንን ክሮኒክ ኢንፍላሜሽን እና ሌሎች እብጠቶችን ይቀንሳል በክሮኒክ ኢንፍላሜሽን የሚመጡ በሽታዎችንም ይከላከላል እንዲሁም ደግሞ ያስወግዳል ሌላው የአሳ ዘይት በአግባቡ መውሰድ የአጥንት መገጣጠሚያዎች ላይ ለሚደርስ ህመሞች ትልቅ እፎይታን ይሰጣል ወይም ደግሞ ህመማችንን ይቀንሳል ማለት ነው አምስተኛ ለቆዳ ውበት ነው ቆዳ የሰው ልጅ ትልቁ ኦርጋን እንደመሆኑ መጠን ጤንነቱን መንከባከብ እጅግ አስፈላጊ ነው ቆዳችንም ልክ እንዳይምሯችን ሁሉ ብዙ ኦሜጋ ስሪ ፋቲ አሲድ የሚገኝበት አንዱ አካል ነው አንዳንድ የቆዳ ችግሮች ና በሽታዎች የአሳ ዘይትን በመውሰድ አስቀድመ መከላከል እንችላለን ለምሳሌ እንግዲህ ሰራያሲስ እና ደርመታይተስ የተባሉትን የቆዳ በሽታዎች የአሳ ዘይትን በመውሰድ አስቀድመን መከላከል እንችላለን ወይም ደግሞ ለእነዚህ በሽታዎች የመጋለጥ እድላችንን መቀነስ እንችላለን ማለት ነው ስድስተኛ በጉበታችን ዙሪያ የሚገኙ ስቦችን ይቀንሳል በሰውነታችን ውስጥ የሚገኙ ስቦችን በመሰባበር የሚያቀልጠው የሰውነታችን ክፍል ጉበት ነው የአሳ ዘይትን መጠጣት ይህንን ስራውን ቀላልና ቀልጣፋ እንዲሆን ይረደዋል ነገር ግን በጉበታችን ላይ የስብ ክምችት በብዛት እየተፈጠረ ከሄደ ለከፍተኛ ክብደት ለጉበት በሽታ በተለይ ደግሞ ከአልኮል ውጭ ለሆኑ የጉበት በሽታዎች ተጋላጭ እንድንሆን ያደርገናል ነገር ግን ከላይ እንደጠቀስ ነው የአሳ ዘይትን መውሰድ ጉበታችን በአግባቡ ስራውን እንዲሰራ የጉበት ስብ ክምችትን ይቀንሳል የጉበት ስብን ተከትለው ከሚመጡ በሽታዎች ደግሞ አስቀድመን ራሳችን እንድንከላከል ይረዳናል ማለት ነው ሰባተኛ ድብርትና ጭንቀትን ይቀንሳል የተለያዩ ጥናቶች እንደሚሉት ከሆነ በሀያ ሰላሳ አለማችን ላይ ገዳይ ይሆናሉ ከሚባሉ በሽታዎች ውስጥ በሁለተኛ ደረጃ ላይ የተቀመጠው ድብርትና ጭንቀት ነው ድብርትና ጭንቀት ያለባቸው ሰዎች ብዙ ጊዜ በደማቸው ውስጥ የኦሜጋ ስሪ መጠን በጣም አነስተኛ እንደሚሆን ነው የሚታየው በርካታ ጥናቶች በጥናታቸው ያረጋገጡት የአሳ ዘይትን መውሰድ በቂ የሆነ ኦሜጋ ስሪ እንድናገኝ ይረዳናል ይሄ ደግሞ በድብርትና በጭንቀት የመጠቃት እድላችንን ይቀንሳል ማለት ነው ስምንተኛ ለአይምሮ ጤንነት ነው እድሜያችን እየገፋ ሲመጣ አይምሯችን እየደከመ ይመጣል አልፎ አልፎ ላልዚመር በሽታ መጋለጥ እድልም ሊኖር ይችላል ነገር ግን አሳን በብዛት የምንመገብ ከሆነ አይምሯችን ወጣትነቱን ንቁነቱን ጠብቆ እንዲቆይ ይረደዋል የማስታወስ ችሎታችንም ላቅ ያለ እንዲሆን ያደርጋል ማለት ነው ዘጠነኛ ለአጥንት ጤንነታችን ነው አጥንታችንም እንግዲህ እድሜ እየጨመረ በሄደ ቁጥር ለአጥንታችን አስፈላጊ የሆኑ ሚኔራልስን እያደረገ ይሄዳል ይሄ ደግሞ አጥንታችን በቀላሉ ጉዳት እንዲደርስበት እንዲሰበር ያደርገዋል በተጨማሪም ኦስቲዮፖሮሲስ እና ኦስቲዮአርተራይተስ ለተባሉ የአጥንት በሽታዎች እንድንጋለጥ ያደርጋል ነገር ግን የአሳ ዘይትን መውሰድ የአጥንታችንን ጥርንካሬ ለረዥም ጊዜ ጠብቀ እንድንቆይ ያደርገናል በተጨማሪም በአጥንት መሳሳት ምክንያት የሚመጡ በሽታዎችንም አስቀድመ እንድንከላከል ያግዘናል ማለት ነው እስካሁን የአሳ ዘይትን መውሰድ የሚሰጡንን ጥቅሞች አይተናል አሁን ደግሞ የአሳ ዘይት እንዴት መውሰድ እንዳለብን እንመለከታለን በሳምንት አንዴ ወይም ሁለቴ ቅባታማ ዝርያ ያላቸውን አሳዎች የማንወስድ ከሆነ የአሳ ዘይትን መውሰድ ለጠቅላላ ጤንነታችን እጅግ በጣም አስፈላጊ ነው ሌላው መርሳት የሌለብን ይሄን ሰፕልመንት ፀሐይ ብርሃን አካባቢ ማራቅ ይኖርብናል በተቻለ መጠን ፍሪጅ ውስጥ ብናስቀምጠው ተመራጭ ነው ለተሻለ መረጃ ደግሞ ሁሌ መጠቀም ከመጀመራችን በፊት ሌብሉን እላዩ ላይ ተጻፈውን መረጃ ማንበብ በጣም አስፈላጊ ነው ማለት ነው እንግዲህ የአሳ ዘይትን መውሰድ ለጤና ያለውን ጠቀሜታ በተመለከተ ያዘጋጀውት የጤና መረጃ ይሄን ይመስል ነበረ ቪዲዮን ከወደዳችሁት ና ጠቃሚ ነው ብላችሁ ካሰባችሁ ላይክ ና ሼር አድርጉ በተረፈ ለዚህ ዩቲብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ በተረፈ ግን አብራችሁኝ ስለነበራችሁ ጊዜያችሁን ስለሰጣችሁኝ እጅግ በጣም አመሰግናለሁ በሚቀጥለው ቪዲዮ እስከማገኛችሁ መልካሙን ሁሉ መኝላችኋለሁ ባባይ